ፍንጀል አሞ መቃን ጀነፈ በአይነቱ ልዩ የሆነ ድንቅ የፈውስ የትንቢትና ነጻ የመውጣት ፕሮግራም በአዲስ አበባ ነገ ጥር 12 2014 ዓ.ም ምረት በአዲስ አበባ በመትገኘው የቤተክርስቲያናችን አጥቢያ ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ጊዜ ይኖርናል። በዚህ ድንቅ በሆነ ዘውትር ሐሙስ በሚካሄድ ሳምንታዊ ያገልግሎት ፕሮግራም ከእግዚአብሔር መንፈስ በሚመጣ የሕይወት ቃል በጉባኤው ባህል መልእክት ይነገራል። በትንቢት ምስጢር ይገለጣል። ቋጠሮ ይፈታል። ጥያቄ ይመለሳል። ነፍሳት ከአጋንንት ስራት ነጻ ይወጣሉ። አጋንንትም ዳግም ላይመለስ ምሎ ይባረራል። በጉባኤው ባህል ይወረዳል። እንዲሁም በፈውስ አገልግሎት የተኛው ማለት የውስጥ ሆነ የውጭ ደዌ ያሰቃያቸው ይፈወሳሉ። ቀንበር የከበደባቸው ሁላ ቀንበራቸው ከላያቸው ይሰበራል። ጉባኤው በድንቅ ሁኔታ ይከረከራል። በዚህ ልዩ ጊዜ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በልዩ መገለጥ ያገለግላችኋል። አስታውሱ፣ ነገ ጥር 12 በአዲስ አበባ ከተማ በተቀበ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አይቀርም። አድራሻችን አዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀበ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል።